ሰላም እንዴት ናችሁ? ውድ ቻናላችን ተከታታዮች ሁሉ ሰላም ነው? ጌች ነኝ ከኢትዮ ሲኤስኤስ የዩቲዩብ ቻናል። ዛሬ ፕሪሚየር ፕሮ እናያለን ቀጣዩን ክፍል። ዛሬ የምናየው እያንዳንዱን እየገባን እናያለን ማለት ነው። ስቴፕ ባይ ስቴፕ እዚህ ጋር ኒው ፕሮጀክት ኦፕን ፕሮጀክት እንላለን። ዛሬ ሼኪ ማለት ከቪዲዮአችን መካከል እንቅስቃሴ እንዴት ማውጣት እንደምንችል፣ ይሄ ማለት ካሜራ ስንቀርጽ ካሜራችን እንቅስቃሴ ካለው ቪዲዮ እንዳይንቀሳቀስ አንድ ቦታ እንዲሆን ማድረግ እንችላለን ማለት ነው። እንዴት ማድረግ እንደምንችል ያን ኢፌክት አንድ ላይ እናያለን። አብረን እንይ። እዚህ ጋር ኦፕን ፕሮጀክት ያው ሃርድ ዲስካችን ላይ ውስጥ ፋይላችን ውስጥ ያለውን የተሰራ ፕሮጀክት ለመክፈት ነው። አሁን እኛ ኒው ፕሮጀክት እንበል። ኒው ፕሮጀክት ከፈትን። እዚህ ጋር ሪኔም አርግ ነው የሚለው። ታይትሉን ሼኪን በለው። ሼኪ ያልኩት እዚህ ጋር ሴቭ የምናደርግበት ነው። ሴቭ እዚህ ጋር ሴቭ ያርግልኝ እዚህ ራሱ ላይ ሴቭ ቦታ መረጥኩለት ማለት ነው። ስለዚህ እዚህ ጋር ምንም እንቀይረው ነገር የለም። ኦኬ እንላለን። እሺ ፕሪሚየር ፕሮ ያው ከፍቶልናል። እዚህ ጋር እያንዳንዱን ፓርት እየሰራን እናያለን። አሁን የምናደርገው ቪዲዮ ኢምፖርት ነው የምናደርገው። ለእናንተ ብዬ ከኢንተርኔት ላይ ያወረድኩት ቪዲዮ አለ። እዚች ጋር ኢምፖርት ሚዲያ ቱ ስታርት የሚልበት ደብል ክሊክ እንላለን። ደብል ክሊክ በማድረግ ቪዲዮ ካስቀመጥኩበት አመጣለሁ ማለት ነው። ቪዲዮ አመጣን። እዚህ ጋር ቪዲዮ ኤዲት የምናደርገውን ቪዲዮ ኢምፖርት የምናደርግበት ነው። ሌላ ጊዜ በብዙ አይነት መንገድ ቪዲዮ ኢምፖርት ማድረግ እንችላለን። እኔ የመጀመሪያውን ነው የተጠቀምኩት። እዚህ ጋር ደብል ክሊክ በማድረግ እሺ አሁን ይሄ ቪዲዮ እንቅስቃሴ ያለው ቪዲዮ ነው ያመጣሁት። ቪዲዮውን ለማየት እዚህ ጋር ደብል ክሊክ አድርጉት። ቪዲዮ ላይ ደብል ክሊክ ስታደርጉ ወደዚህ ስላይድ ይመጣላችኋል። እዚህ ጋር ቪዲዮውን ኤዲት የምታደርጉትን ቪዲዮ ማየት ትችላላችሁ ማለት ነው። እንደምትመለከቱት ቪዲዮ እዚህ ጋር እንቅስቃሴ ያለው ካሜራው እየተንቀሳቀሰ ነው ማለት ነው። ይሄ የካሜራው እንቅስቃሴ ነው እኛ የምናቆመው በኢፌክት ተጠቅመን። ያው እዚህ ጋር ኤዲት የምታደርጉበትን ቪዲዮ የምታዩበት ነው። ይሄን ይመስላል። እሺ እዚህ ጋር ለምሳሌ ቪዲዮን ግማሽ ቪዲዮ ከፈለግን እዚህ ጋር ማቆም እንችላለን። ይሄንን እስከዚህ አምጥተን ማቆም እንችላለን። ከዚህ በኩል ደግሞ ቪዲዮን እስከ ግማሽ የምንፈልግ ከሆነ እዚህ ጋር አምጥተን ይሄኛውን ነው እዚህ ጋር ማርክ አውት ኦ ይላል። ይሄኛው ደግሞ ማርክ ኢን አይ ከኪቦርዳችን አይ እና ኦን በመንካት ቪዲዮ የምንፈልግበትን ፓርት ሰሌክት ማድረግ እንችላለን ማለት ነው። እኔ ቪዲዮ አጭር ስለሆነ ሙሉን ስለምፈልገው እስከ መጨረሻ ይምጣልኝ። ከዛ ማውዛችንን እዚህ ጋር በመውሰድ ድራግ እናደርጋለን። ድራግ አድርገን እዚህ ውስጥ አለቀኩትም። ስንለቀው በቪዲዮ ልክ ራሱ ሲኩዌንስ ይፈጥርልናል። አሁን ለቀኩት ስለቀው ይው በቪዲዮ ልክ በራሱ ልክ ታይም ላይን ፈጠረልን ማለት ነው። ስለዚህ አሁን ኤዲት የምናደርገውን ቪዲዮ እዚህ ጋር ያመጣልናል ማለት ነው። ዛሬ የምናየው ሼኪ ስለሆነ ከቪዲዮአችን መካከል እንዴት እንቅስቃሴ ማቆም እንደምንችል ነው። እሺ ቪዲዮን እንየው። ድምጽ ስለሌለው ችግር የለውም፣ ኮፒራይት እንዳይልብኝ። እንደምትመለከቱት ካሜራው ይንቀሳቀሳል። ይሄን እንዴት ነው የምናቆመው? ይኸው በደንብ እዩት። እሺ ቀጥታ እዚህ ጋር የቪዲዮን ከላይ ያደረገው አውዲዮን ከስር ማለት ነው። ስለዚህ ሁለቱም አንድ ላይ ነው የሚሆነው። ይሄን ይመስላል ማለት ነው። ስለዚህ አሁን እንቅስቃሴውን ለማቆም ቀጥታ ኢፌክት ውስጥ ነው የምንገባው። ኢፌክት እዚህ ጋር ይመጣልናል። ኢፌክት ወይም እዚህ ጋር ካልመጣልን shift 5 እንላለን፣ ወይም ዊንዶ ውስጥ ሄደን ዊንዶ ላይ እዚህ ጋር ኢፌክት ኮንትሮል shift 5 መንካት እንችላለን ማለት ነው። ከዛ እዚህ ጋር ከመጣልን በኋላ
እዚህ ሰርች ባሩ ከመጣን በኋላ WARP ብለን እንጽፋለን። ዋርፕ ብለን ዋርፕ ስንል እዚህ ጋር ዋርፕ ስታብላይዘር ሚል ይመጣልና እሱን ክሊክ በማድረግ ድራግ አድርገን ወደ ቪዲዮአችን መሃል እንወስዳለን። እዚህ ጋር ስናስቀምጠው እዚህ ጋር አናላይቲክ እያደረገ ነው። እዚህ ጋር የቀስት ምልክት በመሄድ ኢፌክት ያሳየናል ማለት ነው። አናላይቲክ እያደረገ ነው ማለት ቪዲዮውን ሰርቶት ይጨርሳል። ይሄው እዚህ ጋር እንደምትመለከቱት በፐርሰንት እየቆጠረ ነው። 100% ሲሆን ቪዲዮውን አስተካክሎልን ምንም እንቅስቃሴ እንዳይኖር አድርጎ ይሰጠናል ማለት ነው። ይሄ በጣም አሪፍ ነገር ነው። ካሜራችን እየተንቀሳቀሰ ከሆነ ካሜራችን እንዳይንቀሳቀስ አድርጎ ቪዲዮውን አሪፍ አድርጎ ይሰራልናል። 100% ሲሆን ሰርቶ ይጨርስልናል ማለት ነው። ይሄን እንደምትከቱ ሰርቶ እስኪጨርስ እንቅስቃሴ ያለው። እሺ 100 እሺ ጨርሶልናል። ስታብላይዚንግ እያደረገው ነው። ኦኬ ጨረሰ። አሁን ቪዲዮን እንክፈተው። አስተካክሎ ጨርሶታል። እዚህ ጋር የተስተካከለ ኤዲት ያደረገው ቪዲዮ ነው ማለት ነው። ኢፌክት የጨመርንበት። እስቲ ፕሌይን በለው። ፕሌይ አልነው። እስቲ ይሄው የተወሰነ እንቅስቃሴ አለ፣ ግን እንደቀደሙ አይደለም። እስቲ ኤዲት ሳይደረግ በፊት የነበረውን ቪዲዮ ነው። ይሄው ኤዲት ሳይደረግ በፊት የነበረው ቪዲዮ ወደ ግራ ወደ ቀኝ ይወዛወዛል። ወደ ግራ ወደ ቀኝ ይወዛወዛል ማለት ነው። ኢፌክት ከጨመርን በኋላ ደግሞ ይሄው እንደምትመለከቱት ስሙዝ ነው እንቅስቃሴው። ቀስ እያለ ነው የሚዞረው። ኖርማል ደግሞ እንዲቆም እንዴት ነው የምናደርገው? እዚህ ኢፌክቱ ጋር መተን ስሙዝ የሚለውን ኖ ሞሽን እንላለን። ምንም እንቅስቃሴ እንዳይኖረው አደረግነው። ፕሌይ እንላለን። ከዛ ይሄው ቪዲዮው ምንም እንቅስቃሴ የለውም። እንደምትመለከቱት ካሜራው በአንድ ቦታ የቆመ አስመስሎታል። ይሄው የመጀመሪያ ኤዲት ሳይደረግ በፊት የነበረው ቪዲዮ ይሄ ነው። እሺ ኤዲት ካደረግን በኋላ ይሄው እንደምትመለከቱት ካሜራው በአንድ ቦታ የቆመ አስመስሎታል። ይሄ በጣም ደስ የሚል ነገር ነው። ቪዲዮ እንደወደዳችሁት እርግጠኛ ነን። በቀጣይ እያንዳንዱን እየሰራን እናያለን። እያንዳንዱን ፓርት እዚህ ጋር ብዙ ፓርት አለ። እንደዚህ ቪዲዮ እያስገባን ፕራክቲስ እያደረገን እያንዳንዱን ሁሉንም ስቴፕ ባይ ስቴፕ እናያለን። እያንዳንዱን ቱሎች እየሰራን ነው የምናየው። ይሄ መቁረጫ ነው፣ ይሄ ድራግ ማድረጊያ ነው እያልኩ ዝም ብዬ ከምነግራችሁ እያንዳንዱን ቪዲዮ እያስገባን እንሰራለን። ይሄንን እንደወደዳችሁት እርግጠኛ ነኝ። ሰብስክራይብ አድርጉ ቻናላችንን። በቀጣይ በቀጣይ በፕሪሚየር ፕሮ ቀጣይ ክፍል እስከምንገናኝ ድረስ መልካም ቀን መልካም ጊዜ ይሁንላችሁ። ሼር አድርጉ፣ ሰብስክራይብ አድርጉ። እናመሰግናለን። ባይ ባይ።